سلام يتكبراتشون يتودا داتشو دماتشو تشنيت ناتشو يا Premier League جواتان بتملك كتات الريال مرجع جيلاتشو كربيالو زاري بانجريس Premier League بأمريس ستيديم بأرسنالنا كريستيال بالاس ماكل يتدرجو جواتها بأرسنال عشان نافين تتناقلنا أرسنالو تشاون كتكتايو مانشستر سيتي على تشو نت قبل يونت ودا سمن تكف مارس شلوال برجت مانشستر سيتي وش عند كاري جواتها على تشو غابريل مارتينيلي بها سمن تنجو ديك على ان بريم جمريون جول اسكوترو كذا بو خلا باربا سوس تنجو ديك على بوكايو ساكا هلا تنجو جول اسكوترو هلا تلبارو يمرو لرفت موتات شلوال كرفت مارسم جراند ጃካ ሶስተኛውን ጎል አስቆጥሮ 3 ለባዶ እየመሩ ባለበት ሰዓት ነበር በ63ኛው ደቂቃ ላይ ከማዘን ምት የተመታ ኳስን ጅሉፕ ለክሪስቲያል ፓላስ በማስቆጠር 3 ለ1 ውጤቱን ማድረግ ቻለው በመጨረሻም በ74ኛው ደቂቃ ላይ ቡካዮ ሳካ 4ኛውን ጎል አስቆጥሮ አርሰናሎች 4 ለ1 በሆነ ውጤት ማሸነፍ ችሏል ማለት ነው እንዳጠቃላይ አርሰናሎች አጀማመራቸው ጥሩ አልነበረም የዛሬው ጨዋታ ላይ ማለት ነው እንደውም አርሰናሎች ምንም አይነት ሙከራ ሳይያድርጉ ክሪስቲያል ፓላሶች ሁለት ሙከራን ማድረግ ችሎ ነበር የክሪስቲያል ፓላሱ ኡልፍሬድ ዛሃም የጎሉን አግድም መምታት ችሎ ነበር ከዛ በኋላ በረኛው ከነካ በኋላ ነበር ኳሱ የተመለሰው ለማንኛውም አርሰናሎች ከዛ በኋላ ወደ ጨዋታው ተመልሶ የክሪስቲያል ፓላስን ግብ ክልል ማንኳኳት ቀጥሏል በመጨረሻም ሁለት ጎል በማስቆጠር ለረፍት ወጥቷል ከረፍት መልስም በዛው ሁኔታ ነው መቀጠል የቻሉት ማለት ነው አርሰናሎች እንዳጠቃላይ 62% የኳስ ቁጥጥር ነበራቸው ክሪስቲያል ፓላሶች 38% ነው የኳስ ቁጥጥራቸው አምስት ኢላማውን የጠበቀ ሙከራ አድርጓል አርሰናሎች ከዛ ውስጥ አራቱ ወደ ጎልነት የተቀየረ ሲሆን ክሪስቲያል ፓላሶች ደግሞ አራት ኢላማውን የጠበቀ ሙከራ ነው ማድረግ የቻሉት ከአሰልጣኝ ካሰናበቱ በኋላ የተጫወቱት ክሪስቲያል ፓላሶች ታዲያ አሁንም ውጤት እየቀናቸው አይገኝም ማርቲኔሊ ታዲያ አዳዲስ ሪከርዶችን ያስመዘገበ መጓዙን ቀጥሏል ካል ባለፈው በዩሮፓ ሊግ የፍጹም ቅጣት ምቱን ወይም ደግሞ የመለያ ምቱን ከሳተ በኋላ ጋብሪኤል ማርቲኔሊ ታዲያ ዛሬም በቋሚ አሰላለፍ ውስጥ ገብቶ መጫወት ችሏልና በዚህም ጎል ማስቆጠር ችሏል እናም አሁን 13ኛው ጎሉን ነው ዘንድሮ በፕሪሚየር ሊጉ ማስቆጠር የቻለው ከሱ በላይ ጎል አስቆጥሮ አሁን በፕሪሚየር ሊጉ እየመሩ የሚገኙት ኤርሊንግ ሃላንድ 28 ሃሪኬን 21 አይቫን ቶኒ 16 እንዲሁም ማርከስ ራሽፎርድ 14 ነውና አሁን ታዲያ ጋብሪኤል ማርቲኔሊ 13 ጎሎችን በማስቆጠር እና ዚን ተጫዋቾች በመከታተል ላይ ይገኛል በዩሮፓ ሊግ የፍጹም ቅጣት ምቱን ከሳተ በኋላ ነው ጋብሪኤል ማርቲኔሊ ዛሬ ወደ ጎል አስቆጣሪነቱ የተመለሰው ሳካ አሁንም አዳዲስ ሪከርዶቹን ማስመዝገቡን ቀጥሏል ማለት ነው ሳካ ታዲያ ገና 21 ዓመት ያለ ነው ለአርሰናል 10 ጎልና 10 አሲስት ማድረግ የቻለው በአንድ የውድድር ዓመት ማለት ነው የተጫዋች ታዲያ በአንድ የውድድር ዓመት 10 እና ከዛ በላይ አሲስት እና ጎል ማድረግ የቻለ ተጫዋች መሆን ችሏል ከዚህም በፊት ለአርሰናል በአንድ የውድድር ዓመት በወጣት እድሜው 10 እና ከዛ በላይ አሲስት ማድረግ የቻለ እንዲሁም 10 ጎሎችንም እንዲሁ በአንድ የውድድር ዓመት ማስቆጠር የቻለ ተጫዋች ነበር እሱም ሴስክ ፋብሪጋስ ነው እናም ታዲያ ዘንድሮ ቡካዮ ሳካ ይሄንን መስበር ችሏል ማለት ነው በትንሽ እድሜ ወይም ደግሞ በወጣት እድሜው ለአርሰናል 10 ጎልና 10 አሲስት ወይም ደግሞ 10 እና ከዛ በላይ ጎልና አሲስት ማድረግ የቻለ ተጫዋች መሆን ችሏል ሳካ ማለት ነው ገና በ21 አመቱ ነው ሴስክ ፋብሪጋስ ታዲያ 22 አመቱ ላይ በነበረበት ጊዜ ነበር ይሄንን ታሪክ መስራት የቻለውና ቡካዮ ሳካ ዛሬ አዲስ ሪከርድ ማስመዝገብ ችሏል ማለት ነው እንዳጠቃላይ ቡካዮ ሳካ ምርጥ የሚባል እንቅስቃሴ ላይ ነው የሚገኘው እንዳጠቃላይ 13 ጎሎችን በውድድር አመቱ በሁሉም ውድድሮች ላይ ማስቆጠር ችሏል ማለት ነው ይህ ታዲያ ከዚህም በፊት በየትኛውም ውድድር አመት ካስቆጠራቸው ጎሎች የላቀ ነውና ቡካዮ ሳካ አዲሱ የአርሰናል ሪከርድ ሰባሪ መሆኑን ቀጥሏል ማለት ነው ብዙ ጎል በማስቆጠርና አሲስት በማድረግ ታዲያ ቡካዮ ሳካ አሁን 22 ጎልና አሲስት ላይ መድረስ ችሏል ማለት ነው ከሱ የተሻለ ሪከርድ ያላቸው ኤርሊንግ ሃላንድ በ33 እንዲሁም ሃሪኬን በ23 ጎል ነው ለማንኛውም ቡካዮ ሳካ አሁንም ለአርሰናል ምርጥ መሆኑን ቀጥሏል ማለት ነው ከቡካዮ ሳካ በላይ አሲስት ማድረግ የቻሉት በአውሮፓ ታላላቅ ሊጎች ማለት ነው ሊዮኔል ሜሲ 13 ኳሶችን አሲስት ማድረግ ችሏል ኬቨን ድብሮይኔ 12 ኔይማር 11 እንዲሁም ራንደል ኮሎሞዋኒ 10 ኳሶችን አሲስት ማድረግ ችሏል ማለት ነው በዛሬው ዕለት በጉዳት ምክንያት ያልተሰለፈውን ዊሊያም ሳሊባን በመተካት ወደ ሜዳ የገባው ሆልዲንግ ጥሩ የሚባል እንቅስቃሴ ሲያደርግ ነበረ የዛሬውን ጨዋታ ያጠናቀቀው በርካታ ጊዜ ከዊልፍሬድ ዛሃ ጋር ሲገናኝ ነበረ ለማንኛውም ግን ሆልዲንግ ተቋቁሞ ጨዋታውን መውጣት ችሏል ለአርሰናሎችም ጥሩ ውጤት አስመዝግቡ ነው የወጡት አርሰናሎች አሁን በጥሩ ሁኔታ እየተጓዙ ይገኛሉ ያለፉትን 5 ጨዋታዎች በተከታታይ ማሸነፍ ችሏል ማለት ነው ማንቸስተር ሲቲ ካለፉት 5 ጨዋታዎች ማሸነፍ የቻለው አራቱን ነው አንዱን አቻ መውጣት ችሏል በቀጣይ ታዲያ አርሰናሎች ከሊድስ ዩናይትድ ጋር ነው የሚገናኙት ማንቸስተር ሲቲ ደግሞ ከሊቨርፑል ጋር የሚጫወት ይሆናል ማንቸስተር ሲቲ በዚህ ሳምንት የኤፍኤ ካፕ ጨዋታ ስለነበረበት የፕሪሚየር ሊግ ጨዋታን አልተጫወተም አርሰናሎች አሁን የጎል ልዩነቱንም እያጠበቡት ይገኛሉ አሁን ታዲያ ከማንቸስተር ሲቲ በሁለት ጎል ብቻ ነው አንሶ የሚገኙት እንዳጠቃላይ አርሰናሎች 66 ጎል አስቆጥረው 26 ጎል የተቆጠረባቸው ሲሆን 40 ንጹህ ጎል አላቸው ማንቸስተር ሲቲዎች 67 ጎል አስቆጥረው 25 ጎል የተቆጠረባቸውና 42 ንጹህ ጎል አላቸው ማንቸስተር ሲቲዎች ታዲያ አንድ ቀሪ ጨዋታ አላቸው ምናልባትም ያንን ጨዋታ የሚያሸንፉ ከሆነ ልዩነቱን ሊያሰፉት የሚችሉበት አጋጣሚ ሊመጣ ይችላል እንዲሁም ነጥቡንም ሊያጠቡት ይችላሉ አሁን ግን አርሰናሎች በ8 ነጥብ ልዩነት መምራታቸውን ቀጥሏል አርሰናሎች ታዲያ አሁን 10 ጨዋታ ይቀራቸዋል በፕሪሚየር ሊጉ ማለት ነው በተለይ 3 ተከባባር ጨዋታ እንደሚጠብቃቸው ነው የሚጠበቀው በፕሪሚየር ሊጉ ከማንቸስተር ሲቲ እንዲሁም ከሊቨርፑል ጋር ከሜዳቸው ውጪ የሚጫወቱ ሲሆን ከኒውካስል ዩናይትድ ጋርም እንዲሁ ከሜዳቸው ውጪ ነው የሚጫወቱትና እነዚህን ጨዋታዎች ምናልባትም አርሰናሎች በውጤታማነት የሚያጠናቅቁ ከሆነ የፕሪሚየር ሊጉ ዋንጫውን ለማሸነፍ
ጥሩ እድል እንደሚኖራቸው መገመት ይችላል አሁን ባለው ሁኔታ ግን አርሰናሎች ፕሪሚየር ሊጉን በ8 ነጥብ ልዩነት እየመሩት ይገኛሉ የእንግሊዝ ኤፍኤ ካፕ ጨዋታ ዛሬ ስለሚደረግ እና ማንቸስተር ዩናይትድ አልተጫወቱም ማለት ነው ማንቸስተር ዩናይትድ የፕሪሚየር ሊግ ጨዋታን ከብራይተን እና ሆቭ አልቢዮን ጋር ነበረው ማንቸስተር ሲቲ ደግሞ ከዌስት ሃም ዩናይትድ ጋር ነበራቸውና በፕሪሚየር ሊግ በኤፍኤ ካፕ ምክንያት አልተጫወቱም ማለት ነው ማንቸስተር ዩናይትድ ዛሬ ከፉልሃም ጋር በኤፍኤ ካፕ በአሁኑ ሰዓት እየተጫወቱ ይገኛሉ ዛሬ በአውሮፓ ሊጎች ከተደረጉ ሌሎች ጨዋታዎች ውስጥም አንድ ውጤት ልግለጽላችሁ እሱም በጣሊያን ሴሪያ በቶሪኖ እና ናፖሊ መካከል የተደረገ ጨዋታ ነው ይሄንን ጨዋታ ታዲያ ናፖሊዎች 4-2 በሆነ ውጤት በማሸነፍ መሪነታቸውን አስጠብቀው ቀጥለዋል ቪክቶር ኦሲሚሄን እንዲሁም ክቪቻ ክቫራትስኬሊያ ዛሬም ጎል ማስቆጠር ችለዋል ቪክቶር ኦሲሚሄን 2 ጎል ያስቆጠረ ሲሆን ክቪቻ ክቫራትስኬሊያ ታዲያ በፍጹም ቅጣት ምት በ35ኛው ደቂቃ ላይ አንድ ጎል ማስቆጠር ችለዋል ሌላኛውን ጎል ደግሞ ታንጉ ኢንዶምቤሌ ነው ጎሏን ያስቆጠረውና በ68ኛው ደቂቃ ላይ ጎሏን በማስቆጠር ናፖሊዎች 4-2 በሆነ ውጤት ማሸነፍ ችለዋል ሴሪአውን አሁን ታዲያ በሰፊው ለግጥም ልዩነት መምራታቸውን እንደቀጠሉት ይገኛሉ 71 ነጥብ ሰብስበዋልና አንድ ቀሪ ጨዋታ ቢቀራቸውም ኢንተር ሚላንና ላዚዮ ማለት ነው አሁን ላይ ናፖሊዎች በ21 ነጥብ ሊጉን እየመሩት ይገኛሉ እንግዲህ ለማጮች ለዛሬ አዘጋጁላችሁን አጠር ያለ የስፖርት መረጃ በዚህ ወጥናቂ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩን